ሰላም ጤና ይስጥልኝ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ እንደተለመደው በጣም ቆንጆ በልታችሁ ማጠግቡት የጾም ለቁርስና መክሰስም የሚሆን ብስኩት የሚል ባትክልት ምርጥ ቂጣ ብስዬላችሁ ቀርበለው። አብራችሁ እንቆዩ፣ ወደ አሰራሩ እንሂድ። ያትክልት ቂጣውን ለመስራት መጠቀማቸው ዝኩኒ፣ ሽንኩርት፣ ድንች፣ ካሮት፣ የዳቦ ዱቄት፣ ቤኪንግ ፓውደር፣ ለከለር ትንሽዬ እርድና ጨው ናቸው። አትክልቶቹ ልጬና ጥቤ አዘጋጅቻቸዋለሁ። በሽንኩርት መፍጫ ነው መፈቀፍቃቸው። በእንደዚህ አይነት የድንች መፈቅፍቅም መፈቅፍቅ እንችላለን። አትክልቶቹን በሽንኩርት መፍጫ ፈቅፍቄ አዘጋጅቻቸዋለሁ። ሰፋና ጉርጉድ ባለቃ ውስጥ ገልብጬ የቀሩትን ደግሞ አስገባና አንድ ላይ አዋህጃ አዘጋጃቸዋለሁ። አትክልቶቹ ላይ ለከለር ግማሽ የሻይ ማንኪያ እርድ አደርጋለሁ። አንድ የሻይ ማንኪያ ቤኪንግ ፓውደር፣ ግማሽ ኩባያ የዳቦ ዱቄትና አንድ ከግማሽ የሻይ ማንኪያ ጨው ጨምሬ እያቀላቀልኩ አኩቻ አዘጋጃቸዋለሁ። አትክልቶቹ ላይ ጨው ስንጨምር ውሃ ስለሚተፉ እንዳስፈላጊነቱ እያየን ተጨማሪ ዱቄት ካስፈለገን ዱቄት እያደረግን እናቦከዋለን። እየተከታተላችሁን ከሆነ ከልብ አመሰግናችኋለሁ። ላይክ፣ ኮሜንት እና ሼር በማድረግ ማበረታታቱን አትርሱት። አመሰግናለሁ። መጥበሻ ጥጃ አዘጋጅቻለሁ። ሁለት የሾርባ ማንኪያ የሚሆን ዘይት አደርግና ከውህዱ ደግሞ በሾርባ ማንኪያ የቆነጠርኩ መጥበሻው ላይ ክብ አድርጌ ያስተካከልኩ እያገላበጥኩ ጥብስ አድርጌ አበስላቸዋለሁ። አትክልት ለማይበሉ ልጆች እንደዚህ እየሰራችሁ ሞክሯቸው፣ ወደውት ነው የሚመገቡት። ቂጣዎቹን አገላብጬ ጥብስ አድርጌ አብስያቸዋለሁ። የቀረ ዘይት ካለው እንዲወጣ እያወጣው ፔፐር ታውል ላይ ነው ማደርጋቸው። በጣም ቆንጆ የቁርስ አሰራር ነው። በተለይ አትክልት ለማይበሉ ልጆች ሞክሯቸው፣ ወደውት ነው የሚመገቡት። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።